ኃጢአቱ የበዛ ንጉስ ባንደኛው መቶ ክፍለ ዘመን ታላቁን የሮማ መንግስት የገዛ ንጉስ ነው ግና ገና በጉርምስናው ወደ ንግስና እንዲመጣ እናቱ የበዙ ሲራዎችን አቀነባብሯል የቅርብ ዘመዳቸውን አጎታቸውን አግብተው መርዘውም ገድለዋል ይባላል ናም ወደ መንበሩ የመጣው ልጃቸውን ከጀርባ ሆኖ መዘወር ሳይሆን በፊት ለፊት የመሩም ናቸው ጎረምሳው ንጉስ ወደ ስልጣን በመጣባቸው የመጀመሪያው አመታት በተለይ የሰፊውን ህዝብ የሚባሉ ችግሮችን የሚያቃልሉ አዋጆች አውጥቶ ተወዳጅ መሆኑ አልቀረም በስተኋላ ግን ከእናቱ ጋር የተፈጠረው አለመግባባት ጫፍ ደርሶም እናቱን ካስገደለ በኋላ ግን የቀደመው ስብና ሙሉ በሙሉ ተቀየረ ይባላል በሚስት ላይ ሚስት የሚደርብ ከመሆን አልፎም ሚስቶቹን ያስቀጠፈ መሆኑም ይነገርለታል መዲናይቱ ሮማንም ለስድስት ቀናት ያንቀለቀላትን እሳት ለኩሶም ህዝቡ ሲያልቅሱ ግን ይዘፍን ነበርም ይባልለታል ሰበቡን በክርስቲያኖች ላይ ማላኮም እንደ ጧፍ ማንደዱም እንዲሁም በወደመችው ሮማ ምድር ላይ አዲስ ከተማን ለመገንባት ሀገር ያከሰረም ቤተ መቅደስ የሰበረም መሆኑ ይነገርለታል መከራ በዛብን ብለውም የግድያ ሴራ መሳፍንቱ ቢያቀናብሩም ሚስጥሩ በመሽለኩ የበዙትን ፈይቷል ከልጅነቱ ጀምሮ ያስተማረውና ፈላስፋው አማካሪውም ከዚህ አልተረፈም በየግዛቱም ማመጽ በስቶም ከውስጥም መሳፍንቱ ተነስተውበት የሀገር ከጂ በመባሉም ራሱን በራሱ አጠፋም ለ13 ዓመታት ሮምን የመራበት ዘመን ግን የመከራ እንደነበረ ብዙ የታሪክ ጻፊዎች ይስማማሉ ንጉስ ኔሮ በዓመተ ምሕረት የመጀመሪያው ዘመን ነው በሮማ አቅራቢያ በምትገኘው አንቲየም ከተማ የተወለደው ወላጆቹ ያወጡለት የልጅነት ስሙም ሉሲየስ ዶሚቲየስ አሄኖባርበስ ይባላል የልጁን ያህል የወላጆቹ ታሪክም የሚገርም ተረክ የበዛበት ነው የአባቱ አጭር ነውና እናስቀድም አባቱ ግናዮስ ከሮም መሳፍንት ቤተሰቦች የዘር ግንድ ይመዘዛሉ እንዲያውም ዶሚቲየስ በተወለደ ዘመን የሮም ምክር ቤት አባል ብቻ ሳይሆኑም ከፍ ያለ ሹመት ከነበራቸው አንዱ ነበሩ የምክር ቤቱ ሰብሳቢ እስከመሆን የደረሱ ናቸውና የቤተሰቡን ታሪክ የጻፈው ሴንቲዮስ እንዲያውም ነፍሰ ገዳይና አጭበርባሪ በማለት ይገልጻቸዋል በፖለቲካው እንዲህ የሚገለጹት አባት ለቤትም የማይመቹ ተደርገው በታሪክ ጻፊዎች ይነገርላቸዋል እጅግ መጠጥ የሚያበዙም ጥንብዝ ብለው በመምጣትም የቤት መከራ ነበሩ ይባላቸዋል ልጃቸው ዶሚቲየስ በተወለደ ጊዜም ደስተኛ አልነበሩም ለዚህም የሚጠቀሰው ከአግሪፒና ማኅፀን በጎ ልጅ አይወጣም ሲሉ በአደባባይ መናገራቸው ነው አንዳንድ ጸሐፍት እንዲያውም አባት ወደፊት በልጃቸው የሚሆነውን ክፉ መከራም ቀድሞ የታያቸው ነቢይ አድርጓቸዋል እናም አባት በልጃቸው መወለድ ደስተኛ ካለመሆንም ያለፈም እርምጃ ወስደዋል ይባላል በስካር መንፈስ ሰረገላ እየጋለቡም ልጃቸውን ዶሚቲየስን ገይተው ለመግደል መሞከራቸው እዚህ ይጠቀሳል ግና አልተሳካላቸውምና ልጁ ሊተርፍ በቃ በፖለቲካው መስክ እጅግ ሸርጣን ተንኮለኛነታቸው ተጋልጦም በንጉሥ ቲቤሪያስ መንበር ተከሰው መቅረባቸው አልቀረም በአገር ክህደት በአመንዝራነትና መደለያ በመቀበል የሙስና ወንጀል ነበር የተከሰሱት በክሱ የተነሳ ይጠብቃቸው ከነበረው የሞት ፍርድ ለጥቂት ተረፉም ምክንያቱም ፍርዳቸውን ይሰጧቸው ዘንድ ይጠበቁ የነበሩት ንጉሥ ቲቤሪያስ ቀድሞ ማረፋቸው ነው ይሁንና ከሞት የተረፉት አባት በቤትም እየሰከሩ እየበጠበጡም በደጅም ፖለቲካውን እያመሱ ይቀጥሉ ዘንድ ግን የተፈቀደላቸው አይመስልም በደም ብዛት የተነሳ ድንገት ወድቀው አረፉም የማይወዱት እንዲያውም ሊያስወግዱት ጥረው ያልቻሉት የሶስት ዓመት ገደማ ዕድሜ የነበረው ልጃቸው ዶሚቲየስ በብቸኛነት የእናቱ ልጅ ሆነ እናት አግሪፒና በዶሚቲየስ ስብዕና እጅግ የበዛ ተጽዕኖ ያላቸው ናቸው ከሶስት ዓመቱ ጀምሮም ለብቻ ስላሳደጉት አይደለም የዚህ ምክንያቱም በስተኋላ የሥልጣን ዘመኖች ከኋላ ለመዘወር የበቁ ጭምር በመሆናቸው እንጂ አግሪፒና የዘር ሐረጋቸው ከሮም ንጉሣውያን ቤተሰብ ይመዘዛል ታላቋን ሮማን መሠረተ የሚባለውም ቄሳር አውግስቶስ ቅድመ አያታቸው ናቸውና
ባለቤታቸውም ለሞት በሚያደርስ ክስ ችሎት ያቆማቸው ንጉስ ቲቤሪየስ በመሞቱም የመንግስት በትር ለጥቂት ጊዜያትም ቢሆን ተነስተው የፎይታ ዘመን ነበር ያሳለፉት። አባት ከጎራዴ ሞት ቢያመልጡም የሚወዱት መጠጥ የደም ግፊት መጣል ከስቶም የተፈጥሮ ሞት ወሰዳቸው። የመንግስት የቅጣት በትር ግን በቀጣዩ ንጉስ ዘመንም ለቤተሰቡ አልቀረም። በጨካኙ ንጉስ ካሊጉላ ዘመን በትሩ ደግሞ ያረፈው በእናት አግሪፒና ላይ ሆነም። የሚገርመው ንጉስ ካሊጉላም ታናሽ ወንድማቸው መሆኑ ነው። ንጉሱ ለመንበሩ ቀናተኛ ነውና እህቱን ወደ ግዞት ላካቸው። ለዚህ ምክንያቱ ደግሞ እህቱ አግሪፒና ለስልጣኑ እንደማይመለሱ ንጉስ ካሊጉላ ማውቁ ነው ይላሉ የታሪኩ ጻፊዎች። እናም ልጅ ዶሚቴስ ባክስቱ ያድግ ዘንድ ንጉስ ካሊጉላ ወሰነም። ይሁንና በሮም ታሪክ እጅግ ጨካኝ ነገስታት ከሚባሉት አንዱ የሆነው ካሊጉላ ብዙም አመታት በመንበሩ ሊቆይ አልተቻለውም። በራሱ የክብር ጠባቂዎች ተገደለም። የደግሞ ዶሚቴስና እናቱ አግሪፒና ተመልሰው ይገናኙ ዘንድ እድል ፈጠረም። እናት አግሪፒና የመጀመሪያ ባላቸው ከሞቱ በኋላ ሁለተኛ ባላ አግብተው እንደነበረ ይነገራል። ወደ ስደት የላካቸው ንጉስ ካሊጉላ ከሞተ በኋላና ወደ ሮም ሲመለሱ ግን ሁለተኛው ባላቸው ፖሲኒየስ አላስፈላጊ ሆኑባቸው ይላሉ። እናም መርዘው መግደላቸው ይነገራል። ለዚህም ልክ ወንድማቸው ካሊጉላ እንደሰጋው ሴትዮዋ በሮም መንበር ላይ ያላቸው የስልጣን ጥማት እንደ ምክንያት ይጠቀሳል። እናት አግሪፒና የሮም የነገስታት ዝርያ ቢኖራቸውም የገዥነት መንበር ግን የወንዶች ብቻ ነውና የፈለጉትን ንግስና ሊያገኙ እንደማይችሉ አላጡትም። ግና የትኛውንም ዘዴ ተጠቅመው ለመንበር ለመብቃት የወሰኑ ናቸው ይባላል። የኔሮ እናት እጅግ ጠንካራ አእምሮ ያላት ሴት ናት። የሮማ ታሪክ ምንጮች እንዲሁም እንደ ወንድ ያለ ባህሪ ያላት ናት ይሏታል። ይህም ሲሉም ፖለቲካ ይገባታል፣ የፖለቲካ ስልጣን መያዝ ፍላጎት አላት ማለታቸው ነው። የእሷ ልጅ ስልጣን መያዝ እንዳለበት የወሰነች ናት። ለዚህም ስንት ሰዎችን ተረማምዳ እንደምታልፍ ዴንታ አልነበራትም። ለዚህም ሴት ናቸውና ልጃቸው ወደ መንበሩ እንደሚያደርስ አላጡትም። እናም ሁለተኛውን ባላቸውን በመርዝ ካስወገዱ በኋላ በዘመኑ ንጉሥ ክላውዲዮስ ላይ ማተኮራቸው ለዚህ ይጠቀሳል። ንጉሥ ክላውዲዮስ በሮም መንበር በነገሰበት ዘመን ሁለተኛ ሚስታቸው ሚሳሊና ነበሩ። ንግሥቲቱ ኦክታቪያ የምትባልና ብሪታኒከስ የሚባል ልጆችም ነበሯቸው። ይሁንና ንጉሥ ክላውዲዮስ ንግሥቲቱ አመንዝራለች ብለው በሞት ቀጧቸው። ለዚህም የአግሪፒና እጅ አለበት ይላሉ የታሪኩ ጸሐፊዎች። ምክንያቱም በእድሜ የገፉትን ንጉሥ በጓሮ በር በኩል እየገቡ የሚያስደስቱትን አግሪፒናን ንጉሡን ቢለማለት አልተቻላቸውም ይላሉ። እናም በመንበሩ ላይ ለመቀመጥ ቀድሞ ንጉሡ ነፃ ሰው መሆን ነበረበትና ንግሥቲቱ ትወገድ ዘንድ አግሪፒና ሴራ መሥራታቸው ይነገራል። ንግሥቲቱ በተገደሉ ዓመት ሳይሞላም አግሪፒና የንጉሥ ክላውዲየስ ሚስት ሆነው ወደ ቤተ መንግሥት መግባታቸው ለዚህ እንደ ማስረጃ ይጠቀሳል። ልጅ ዶሚቴስም እንዲሁም። የሚገርመው ንጉሥ ክላውዲየስ የአግሪፒና አጎት መሆናቸው ነው። በእድሜ የገፉት ንጉሥ ክላውዲየስ ምንም እንኳን አጎትን ያህል የቅርብ ዝምድና ቢኖራቸውም የአግሪፒናን ብልጣብልጥ ተጽዕኖ መቋቋም አቅቷቸው የቀደመች ሚስታቸውን በሞቀተው አገቧቸው። ወንድማቸው ንጉሥ ካሊጉላ የፈራው ደርሶም እጅግ በተወሳሰበ ሴራና በደንብ ታጠበ እጅ አግሪፒና ለሮም ቤተ መንግሥት መንበር በቁም። በእርግጥ የሮም መንበር የወንዶች ነውና አግሪፒና ዙፋኑን መዘወር የሚችሉት በልጃቸው በኩል መሆኑን አላጡትም። እናም ልጃቸው ዶሚቴስ ለመንበር ይበቃ ዘንድ መንገዱን መጥረግ ጀመሩ። በዘመኑ እጅግ ምርጥ ከሚባሉ የሮም ፈላስፎችና ሐሳባውያን አንዱን ሴኒካን አስተማሪው አድርገው ቀጠሩለት። በስተኋላ ደግሞ ንጉሥ ክላውዲየስ ዶሚቴስን በጉድፈቻነት ልጅነቱን እንዲያጸድቅ ማድረጋቸው ለሮም መንበር ይበልጥ መንገድ ጠራጊ ሆነም። ንጉሥ ክላውዲየስ ብሪታኒከስ የሚባል ወንድ ልጅ ቢኖራቸውም ዕድሜው ገና 14 ያልሞላው ነበረም። እናም በዘመኑ ለአቅመ አዳም ዕድሜ 14 ዓመት የደረሰው ዶሚቴስን ልጄ ማለታቸው በንጉሡ ላይ ምንም ቢደርስ የመንበሩ ወራሽነት ማረጋገጫ ሆነም። ኔሮ ዋዝ ኢንሴኪር
because he knew that Britannicus ኔሮ ስጋት ይገባው ነበር ምክንያቱም ብሪታኒክስ የቀድሞ መንግስት ወነተኛ ልጅና ዙፋኑም ወራሽ መሆኑን ያውቃል እሱም ጉድፈቻ ልጅ እንደሆነም እንዲሁም አንዳንድ ሰዎች ደግሞ ይህን በግዴታ እንደተደረገም ሲያወሩ ይሰማል አግሪፒና በዝብቻ ሳያበቁም የንጉሱ ልጅ የሳቸው የንጀራ ልጅን ኦክታቪያ ልጃቸው እንዲያገባ በማድረግ ይበልጥ ወራሽነቱን አመቻቹም በዚህ ዘመን ነው ታዲያ ኔሮ ክላውዲየስ ቄሳር ድሩሰስ ጀርማኒከስ የሚል የመንበሩ ወራሽነት ስም ይወጣለት እናም ሁሉንም ያመቻቹት አግሪፒና ንጉስ ክላውዲየስ በሚበሉት እንጉዳይ መርዝ አስጨምረው አስገደሉ ይባላል ዶሚቲየስም በ17 ዓመቱ በእናቱ የደምሴራ ንጉስ ኔሮ ተብሎ በሮማ መንበር ተቀመጠ ኔሮ ንጉስ ተብሎ በመንበሩ ቢቀመጥም የናቱ ጥላ ግን ባስተዳደሩ የበዛ ሆነ እንዲያውም በሳንቲቡ ላይ እንኳን የናቱና የሱ ምስል መሳለ መሳ የታተመ ለመሆን በቃ ሳንቲሞቹ ያልተለመዱ ናቸው ምክንያቱም በአንድ ገጽ ላይ ኔሮንና የናቱን ምስል የሚያሳዩ ናቸውና ይህም አግሪፒና ያላትን ትልቅ ኃይል ያሳያል በዚህም ኔሮ ደስተኛ አልሆነም ይባስ ብሎ እናቱ አግሪፒና ለስልጣን መወጣጫነት ያጋባችው የንጀራ ልጅ ተዳር ከኦክታቪያ ጋር ፍቅር አጣበት እናም በቤተ መንግስቱ ሌሊትን ከማሳለፍ ይልቅ በሮም ጎዳናዎች ሆነም ካብሮ አደጉና የክብር ዘቡና የጦር አዛዡ ካደረገው ብሩስ ጋር በመሆን ገራሚው ደግሞ በምሽት የሚዝናኑት ያገኙትን ሰው በመደብደብና በመግደል ሆነም እናም የሮማ ሰዎች ግድያና ድብደባውን በመፍራት ወራሪ የገባበት ከተማ ያህል በሌሊትና በምሽት ጭርስ ከማለት ድረሰች ከተማዋም የህዝቡን ሰላምና ደህንነት ያስጠብቅ ዘንድ በዙፋኑ የተቀመጠው ንጉስ ካብሮ አደጎቹ ጋር የሚፈጽመው ጥቃት ነውና ማንንም ትንፍሽል ዘንድ አልተቻለውም ይባስ ብሎ የቀድሞ ባሪያ የነበረችውና ነጻነቷን ያገኘችውን ክላውዲያ አክቲን ውሽምነት ይዞ ማበዱ ሲወራ ከናቱ ጋር ተቃቃረ እናቱ አግሪፒና ለኦክታቪያ ወግነው ኔሮን በመወገድ ጀመሩ ይግን ኔሮና አማካሪው ሴኔካን ሊቀበሉት አልፈቀዱም እናም የሚያገሉበት መንገድን መፈለጋቸው አልቀረም እንደተለመደው ከኔሮ ጋር በመሆን የውጭ አገር ልዑካንን ለመቀበል ወደ ንጉሱ ልፍኝ በገቡበት ጊዜ ፈላስፋው አስተማሪውና አማካሪው ሴኔካ ፕሮቶኮሉ አይፈቅድም በሚል ከለከላቸው እናቱ ለኔሮ አቤት ቢሉም ይህን የሚያውቀውና የሚወስነው አማካሪው ሴኔካ ነው በሚል መገለላቸውን አጸደቀም ይግል እናቱ አግሪፒና የብዙ ሰው ደም ከገበሩበት የስልጣን መንበር የሚያስወግድ ነበርና አልተቀበሉትም እናም የበኩላቸውን ሴራ ጀመሩ ራሳቸው የገደሉት ንጉስ ክላውዲየስ ልጅ ብሪታኒከስ ስልጣን ይገባዋል የሚል ዘመቻ ጀመሩ የሴራው ውጤት ግን ንጉስ ኔሮን ወደ ገዳይነት ለወጠው had been the architect of his rise and she wanted him to remember it all the time እናቱ ወደ ስልጣን የመምጣቱን ጥበብ ሁሉ ቀያሽ ናቸው ይህንንም ሁሉ ጊዜ እንዲያስታውስ ትፈልጋለች በመጀመሪያዎቹ አመታት ታላቅ መሪ ሆኖ ሊያሳይም ጥሯል በስተኋላ ግን ታከተው ከዚያም መገላገያው መንገድ እሷን ማስወገድ ሆነ ብሪታኒከስ የመንበር ተቀናቃይ ለመሆን የሚያበቃውን በዘመኑ ለአቅመ አዳም የሚደረስበት ዕድሜ 14 ዓመቱን ሊያከብር ሲሰናዳም ኔሮ ባዘዘው መሰረት መጠጥ ውስጥ ተደርጎ በተሰጠው መርዝ ተገደለም ቀጥተኛ የዙፋኑን ተቀናቃኝ ቢያስወግድም ከሴራው ጀርባ እናቱ መኖራቸውን በመረዳቱ ይወገዱ ዘንድ ወሰኑ አልቀረም ከሮማ ግዛት አንዷ ከነበረችው ግብጽ ነበር ግድያውን የሚፈጽሙለትን ሰዎች ያስመጣው ለዚህ ምክንያቱ በሮማ መዲና ለሴራው የሚተባበረው እንደማይኖርና ሚስጥርም ይወጣል ብሎ መስጋቱ ነው እናም ከግብጽ የመጡት ገዳዮች በሚስጥር ጀልባ ይሰሩ ዘንድ አዘዛቸው በዛም ጀልባ በደሴት ላይ ወዳዘጋጀው ድግስ ጠራቸው ድግሱ ሲያበቃም ተሰናብቶ በጀልባው ሸኛቸው በታቀደው መሰረት መሃል ባህር ላይ ጀልባዋ ሰመጠች የሚገርመው በጀልባዋ ላይ የነበሩት በሙሉ ሲያልቁም እናቱ አግሪፒና በዋና ተርፈው ከባህር ዳርቻ መድረሳቸው ነው ይህም ለንጉስ ኔሮ በተነገረው ጊዜ የድብቁን ሴራ ትቶ በጎራዴ ይገደሉ ዘንድ ትእዛዝ ሰጠ ገዳዮችም ደርሰው የመጀመሪያውን በትር አሳረፉባቸው
እናቱም ልጅ ይገደል ዘንድ አዝም ነበር መልሳቸው ገዳዮቹ በንጉሱ መታዘዛቸው በነገሯቸው ጊዜ ግን እንግዲያውስ ለምን ስራሴን በመምታት ልትገሉኝ ትፈልጋላችሁ ይልቅስ ሲወጣበትን ማጻኔን ወክታቹ ግደሉኛሏቸው ገዳዮቹም እንዳዘዟቸው ገደሏቸው ንጉስ ኔሮም የመገደላቸውን ወሬ በደረሰው ጊዜ እናት በሮማ የተከበረች የማትነካም የሆተም ሳሌት ናት እኔ ግን ይህን ጥሽም ገደልኳት የፈጸምኩት አጥያትም እስከ መጨረሻው ይከተለኛል ማለቱ ተጽፎ ይገኛል ንጉስ ኔሮ የናቱን ማስገደል እንደተጠበቀው ከሮማ ምክር ቤት አባላት ከመሳፍንቱ እንዲሁም ከህዝቡ ተቃውሞ አላስነሳበትም እንዲያውም እንደ ንጉስ እንዳትገዛም እንቅፋት ነበሩና እንኳን አስወገድካቸው ሲሉ ደገፉት በርግጥ ከዚህ ውሳኔ ጀርባ ፈላስፋው አስተማሪውና አማካሪው ሴኔካ የማሳመን ደባ እንዳለ የበዙ ጻፊዎች ይስማማሉ በዚህ የልብ ልብ የተሰማው ንጉስ ኔሮ ሚስቱን ኦክታቪያን አመንዝራለች ብሎ ግዞት ላካት አሁንም ሚስቱ ለንጉሱ ልጅ መውለድ አልቻለችምና ደግ አረገ ተባለም በግዞት ብቻ ያረካው ንጉስ ኔሮም በግዳጅ ማሰቃየት ምርመራ ሚስቱ ማመንዘሯን በማሳመን በችሎት ሞት ተፈርዶባት ተገደለች በመቀጠል ለናቱ አግሪፒና ይደግፋሉ ያላቸውን የምክር ቤት አባላትና መሳፍንት ከሹመት አባረረም እንዲህ በስልጣን ላይ ተደላድሎ እንዳለም ፓፒዮ የምትባል ሴት አፈቀረም ግና የሮማ ጦር ከፍተኛ ሹምና እንዲያውም ለዙፋን የወደፊት እጩነት የሚጠበቅ ነበር ባሏም ይግል ለኔሮ ግዳል ሰጠውም ባልየው ለግዳጅ ልኩም አስገድሎታል ይባላልና እናም ፓፒዮን አገባት የሚገርመው አርግዛለት ነበርም ግና የወለዱት ልጅ ወራትም በሕይወት አልቆየም ንጉስ ኔሮ በትዳሩ ደስተኛ ሆኖ እንደዘለቀ ይነገራል በዚህ ከናቱ ተጽኖ ነጻ በወጣበት የመጀመሪያው የንግስና ዘመኑ የበዙ በጎ ውሳኔዎችን ማሳለፉ ይወሳል በቀደሙት ዘመናት ተጥሎ የነበረውን የበዛ ግብር ከህዝቡ ላይ ማንሳቱም አንዱ ነው በህዝቡ ላይ በችሎት ተጥሎ የነበረን የበዛ የዋስትናና የቅጣት ገንዘብም ቀንሶ ወሰነ ለጠበቆች ይከፈል የነበረውን ከፍተኛ ክፍያም ዝቅ ይበላለም የባሮችን ነጻነት ባለቤቶች ሲፈቅዱ ብቻ ይሰጥ የሚለውንም ግሻረም ውሳኔዎቹ በተለይ ዝቅተኛው መደብ ለሚባሉትም የሚበጅ ነበርና በህዝቡ ዘንድ እጅግ ተወዳጅ አደረገው የሮማ ምክር ቤትን በቀደሙ ነገስታት ተነጥቆ የነበረውን የወሳኝነት ሚናም በመመለሱ ካባላቱና መሳፍንቱም ድጋፍ አላጣም ግና የሮማ ከተማ በሳት መጋየት ታሪኩን በሙሉ ቀየረው ሮም ለስድስት ቀናትና ለሰባት ሌሊቶች በሳት ጋየች ከነበሯት 14 የከተማዋ ክፍሎች 10ሩን እሳት በላቸው በተለይ አራቱ ዶጋመድ ሆኑ ስድስቱ ደግሞ ከሳቱ ተረፈ የሚባለው ፍርስራሽ የሚባል አይነት እንጂ ቤቶች አልነበሩም በመቶዎች የሚቆጠሩ ሞቱ በሺዎች የሚቆጠሩ ደግሞ ቤት አልባ ሆኑ በዚህ የሮም ከተማ በሳት መጋየት የንጉስ ኔሮን ስም በክፉ የሚያነሱ የታሪክ ጻፊዎች ይበዛሉ ጥቂቶች ወንጀላው ሐሰት ነው የሚሉም ቢኖሩም የበዙት ግን ንጉስ ኔሮም ራሱ ነው ሳቱን የለኮሰ ይላሉ እንዲያውም እሳቱም ተነስቶ ባሰማራቸው ሰዎች ይበልጥ ሮም እንድትጋይ እሳቱን አስፋፍቷል ይባላል አጥያቱን ሲያበዙም ከተማዋ በሳት እየጋየች ህዝቡን በሳት እያለቀ ንጉስ ኔሮ ግን ይዘፍን ነበር ይሉታል ከሁሉ በላይ ግን ንጉስ ኔሮም ሮምን ሆን ብሎ አጋይቷል በሚል የሚያቀርቡት ከቃጠለው በኋላ በወሰደው እርምጃ ነው ቀዳሚው ለቃጠለው ክርስቲያኖችን ተጠያቂ አድርጎ የፈጸመው ጭፍጨፋ ነው በክርስቲያኖቹ ላይ በምርመራ ሰበብ ያደረሰው ስቃይ አይነገርም ጥፋተኛ የተባሉትን ደግሞ የገደለበት ከሁሉ ይከፋል ላውሬና ለውሻ እየተሰጡም በሕይወት ተበልተው ተገድለዋል በመስቀል ላይ ተቸንክረው ሕይወታቸው በቶሎ እንዳያልፍ ተሰቃይተውም የሞት ጽዋን ተግተዋል በወታደሮቹ ጎራዴም በየቤታቸው በየመንደራቸው የተቀሉትም ይበዛሉ ከሁሉ በላይ ግን በቤተ መንግሥቱም ምሽት ምሽት በሚያዘጋጀው ድግስ እንደ ጧፍ ነደው ብርሃን እንዲሰጡ ተደርጓል የሚለው ተረክ የንጉሱን ጭካኔ ጥግ የሚያሳይ ነው የታሪኩ ጻፊዎች የተገደሉትን ክርስቲያኖች ቁጥር እርግጡን ባይናገሩም በሺዎች የሚቆጠሩ ናቸው ይላሉ ከነዚህ መካከለም የኢየሱስ ክርስቶስ ደቀ መዝሙር የነበሩት ቅዱስ ጴጥሮስና ጳውሎስን ይጠቅሳሉ
ይህም ሆን ብሎ የራሱን የከተማዋን ማጋይት አጥያት በሌሎች በማላከክ የፈጸመው ጭፍጨፋ ነው ባይናቸው። ሌላው ግን ወዲያውኑ የጀመረው የቤተ መንግስት ግንባታ ነው ኔሮ ሆን ብሎ ለኩሷል በሚል እንደርግጠኛ ማስረጃ የሚጠቀሰው ወርቃማው ቤተ መንግስት ሲል የጠራውን ግንባታ ወዲያውኑ ማስጀመሩ ታላቅ አጸድ ሙአኛ ያውሬዎች መኖሪያ ዙም ያዘ እንዲሁም ትልቅ ንጻ ያካተተ ቤተ መንግስት ለመገንባት ሰፊ ሁዳድ በዘመኑ በሮም ማግኔት አይታሰብምና ሮምን በሰዓት ያጸዳት ሆም ብሎ ነው የሚል አመክኖ ያቀርቡበታል። የራሱ ምስል ያዘ 37 ሜትር ዝመት ያለውን ሐውልትም ይታነጻለም። ከመላው የሮማ ግዛት የግንባታ ቁሳቁሶች ገንቢዎችና ሀብት ወደ ሮማ አስጋዘም። ግና ግንባታው ገና ማል ሳይደርስ የገንዘብ እጥረት አጋጠመም። ኔሮ ግን ህዝቡ ላይ ግብር መጨመርን መፍትሄ ብሎ ወሰነም። As a ruler, the most serious thing he does is to exploit. በመሪነቱ ማድረግ ከመገባው ይልቅ የሀገሪቱን ሀብት ሁሉ ለራሱ ጥቅምና ፍላጎት አውሎታል። ይህንንም በማድረጉ የሀገሪቱና የህዝቡን ደህንነት ካደጋ ላይ ጥሏል። ያልበቃ ሲል በገዳማትና ቤተክርስቲያናት የሚገኙ ወርቆች ይዘረፉ ዘንድ አዘዘም። የተባለው ታላቁ የወርቅ ቤተ መንግስት ግን ሊያልቅ አልተቻለም። የሮም ጣኔ ሀብትም ወደቀም። እናም ሮምንና ድን የሚሉ ሊያስገድሉት ማሴራቸው አልቀረም። የፒሶ ሴራ ይባላል። ፒሶ በሮማ ምክር ቤት የተከበሩ ሰብሳቢ ነበሩ። እናም መሳፍንትና የምክር ቤት አባላቱን አስተባብረው ንጉሥ ኔሮን ለማስገደል አሴሩ። በመርዝ ወይስ በካራ ንግደለው ይያሉ ሲመክሩ ግን አንድ ባሪያ ሰማቸው። እሱም ሄዶ ለንጉሥ ኔሮ ሚስጥሩን ነገረው። የባሪያውም ጌታ ተይዞ በተመረመረ ጊዜ የሴረኞቹን ማንነት አጋለጠ። ንጉሥ ኔሮ የበዙ የምክር ቤት አባላትና መሳፍንት ሊገድሉት ማሴራቸውን ባወቀ ጊዜ እጅግ ተበሳጨ። በተለይም ፈላስፋው መምህሩና አማካሪው ሴኒካም እንዳለበት ባወቀ ጊዜ እንደ እብድ አደረገው። ሁሉም እንዲገደሉ አዘዘ። አለቁም። ሴኔካም ካራ ቀርቦለት ራሱን በራሱ ገደለም። ንጉሥ ኔሮም የተረፉትን መሳፍንትና የምክር ቤት አባላትን ጠርቶ ተውኔት አሳያቸው። እናቴ አባቴ እየወደድኳችሁ ለምን ገደልኳችሁ? ምክንያቱም እንደ ፈጣሪ የምመራችሁ ንጉሥ በመሆኔ ነው ሲልም ግድያውን በተውኔቱ አበሰረም። ከተውኔቱ ሲመለስ ሚስቱን ፓፒየን እንዴት ነበር አላት። ድንቅ አርገህ ነው የተወንከው። ሌላው ቀርቶ በተውኔቱ መሃል በትሩ ሲወድቅብህ እንኳን አላስታወቀብህም አለችው። ፍጹም ምርጥ ነበር ተውኔቱም። እንዴት ተሳስተሃል ትይኛለሽ ብሎ ሆዷን ሲመታት እርጉዝ ነበረችና ሞተችበት። ይህም በእጅጉ ይበልጥ ሐዘን ጣለበት። ትቀበር ዘንድ እንኳን ባለመፍቀዱም አስክሬኗ እንዳይሸት ለአስር ዓመታት የሚሆን የግብፅ ጣን አጭሶላታል ይባላል። መቼም በብረት በትር የሚገዛም ሲደክም የሚነሳበት ይበዛልና በእንግሊዝ፣ በጀርመን፣ በስፔን፣ በኢራን፣ በአይሁድ ምድርም አመጾች በረከቱም። ንጉሥ ኔሮም ጦር እያዘመተም አመጾቹን ጸጥ ሊያሰኝ መሞከረው አልቀረም። በዚህ ረገድ ጦሩም የኢየሩሳሌምን ቅጥር ጥሶ ገብቶም ሁለተኛውን ቤተ መቅደስ ማውደሙ ይጠቀሳል። እንዲህ አመጽ በዝቶም ንጉሥ ኔሮ ወደ ግሪክ አቅንቶም መዝናናቱ ነው የሚገርመው። ኦሎምፒክን ተወዳድሮም ከሰረገላ ላይ ቢወድቅም አሸንፏል ተብሎም የወይራ ዝንጣፊ አክሊል ተደፋለት። እየዘፈነ እየተወነም በመጠጥ አቅሉን እየሳተም በግሪክ ተደሰተም። በአንዱ ምሽት የሆነው ግን ይገርማል። አንድ ግሪካዊ ወጣት አይቶም ልክ የሞተችውን ሚስቴን ፓፔን ይመስላል፣ እናም ሴት አድርጉት ብሎ አዘዘም። ወታደሮቹም ወጣቱን ሰለቡት፣ እሱም በግብረ ሰዶምነት አገባውም። በሮም ግን እሱን የማስወገድ ሴራው ከመጨረሻ ደርሶ ነበረም። ይህን በሰማ ጊዜ ወደ ሮም ተመለሰም። በቤተ መንግሥቱ አርፎ ሌሊቱን ቢነቃም ጠባቂዎቹም ባለሟሎቹም በቤተ መንግሥቱ አልነበሩም። በግብረ ሰዶምነት ካገባው ወጣትና ሦስት ታማኝ ባሪያዎቹ ጋር ሸሸም። የተጠለለውም ከባሪያነት ነፃ በወጣው ወዳጁ ሁዳድ ነበረም። የሮም ምክር ቤትን አገር ከሃዲ ብሎ እንደወሰነበት በተሸሸገበት እንዳለ ሰማ። ይህ ማለት ደግሞ ማንኛውም የሮማ ዜጋ ይገድለው ዘንድ የሚፈቅድ ነው። እናም ሳይቀደም ሊቀድም ወሰነም። ባጠገቡ የነበረው በግብረ ሰዶምነት ያገባው ወጣት ብቻ ነበረም። ፓፒያት ዘን እኔ የሚቆጨኝ ዓለም አንድ ተዋናይ ማጣቷ ብቻ ነው ብሎም ራሱን አጠፋም። ይህም በሮማ ነገሥታት የመጀመሪያው ራሱን ያጠፋ ንጉሥ ተብሎም በታሪክ ስሙ ይሰፍር ዘንድ ምክንያት ሆኗል።